hello hello ይሰማል ለቀ እንጀምረው ጆይን የሚያደርጉን ጆይን አደርጋለሁ ማለት ላይ እሺ እሺ ትንሽ መለሰ እሺ ኦኬ እዚች ጋር ያዝኛ እንደ በጥሞን ያዙኝ here is birth weight ቅድም ያልናቸው ናቸው birth weight the birth weight which divide in group 1 poor group 2 average group 3 comparatively rich ወይም ደግሞ high socio economy ያልናቸው middle socio economy group 2 group 1 ላይ poor socio economy ይሄ socio ከሶስት birth weight ከሶስት ከፍለ ነው ማለት ነው ከግሩፕ 1 የተወለዱ ህፃናቶች አሉ ግሩፕ 2 የተወለዱ ህፃናቶች አሉ ግሩፕ 3 ላይ የተወለዱ ህፃናቶች አሉ አጠቃላይ ያለን ሳምፕል ግሩፕ 1 ላይ 10 አለ ግሩፕ 2 ላይ 8 አለ ግሩፕ 3 ላይ 6 አለ 10 8 18 ሲደመር 6 አጠቃላይ 24 ሳምፕል አለን ያጠቃላይ 24 ነው ሳምፕላችን ስለዚህ የ24ቱ ሰው የ24ቱ ህፃናት በርዝዌት ብንሰራው በርዝዌት ቢሰራ ሚኒመም ሊሆን ነው የያንዳንዱ በርዝዌት ከ2.6 የመጀመሪያው ግሩፕ ጀምረን ሰም አፕ አድርገን እስከ መጨረሻዋ 3.5 ድረስ እንደምርና ሲካፈል ለ24 እናገኛለን ይሄ ምን ይባላል ግራንድ ሚን ወይም ደግሞ ኦቨርኦል ሚን እንለዋለን የሁሉም ነው የግሩፕ አይደለም አሁን ተወለዚች ጋር በጣም ቤዚካሊ ቁጥሩን አይደለም ፈረው ኮንሰፕቱን እንድትውስጥ ፈልጋለሁ ኮንሰፕቱ አሁን ተወለዚች ጋር ግሩፕ 1 ምንድናቸው ብላ low socio economy ወይም ደግሞ those just born from low socio economy ነው yeah so ስንት አለ 2.6 2.5 2.7 2.4 2.7 2.3 2.8 እያለ እስከ 2.5 አለ የነዚህ ሰዎች አማካኝ ህፃናቶች በርዝዌት 2.65 ነው 2.65 ሚን በርዝዌት ነው ይሄ ተሰምተና የራሳቸው ምን አላቸው ኤስዲ ወይም ደግሞ ስታንዳርድ ዲቪዥን አላቸው ግሩፕ ላይ ስንመጣ ደግሞ 8 ህፃናቶች አሉና 2.7 2.9 3 2.8 እስከ 3.1 ሆኖ የነዚህ የግሩፕ አማካኝ 2.86 ነው ግሩፕ ላይ ስንመጣ 3.3 3.6 እያለ እስከ 3.5 አማካኝ በርዝዌት እዚህም ጋር ስንመጣ 3.48 ነው ተሰምተና 3 ሚን አለና ሚን 1 ሚን 2 ሚን 3 ጥያቄው እነዚህ ሚኖች የሚን 1 2.65 የሚን 2 2.86 የሚን 3 3.48 እነዚህ ሚኖች ላይ statistically significant difference አላቸው ወይንስ የላቸውም ነው የሶስቱ ሚኖች ቢሹር ኢንዲቪጁዋሎችን ይያልኩ አይደለም የሚኖች ዲፈረንስ ነው ያወራ ያለው ግሩፕ 1 በመሆኑ ግሩፕ 2 በመሆኑ ግሩፕ 3 በመሆኑ ያላቸው የሚን ዲፈረንስ አለ ወይንስ የለም ነው አንድ ነገር ልንገራችሁ እዚች ጋር ግሩፕ 1 ላይ ያሉ ሰዎች ካራክተር አላቸው አንድ የሚያረጋቸው ለምን የተወለዱት ሎው ሶሾ ኢኮኖሚ ፑር ፋሚሊ ስለሆነ ግሩፕ 2 ላይ አንድ አይነት ካራክተር አላቸው የተወለዱት አቨሬጅ ወይም ደግሞ ሚድል ሶሾ ኢኮኖሚ እንላቸው ተመሳሳይ ሪችም የራሳቸው ካራክተር አላቸው አሁን እዚህ ጋር ስንመጣ ግሩፕ 1ዎች በሙሉ አንድ አይነት ኖራቸው አንዴ ሎው ሶሾ ኢኮኖሚ የተወለዱት አቶች በሙሉ ኩል በርዝዌት ኖራቸዋል አይኖራቸውም ግሩፕ 1 ላይ ሆኖ ራሱ የተለያየ ነው በርዝዌታቸው ከሰው ይለያያል 2.6 አንዷ እናት ወለደች አንዷ እናት 1.5 አንዷ 2.7 አንዷ 2.3 እያለ እስከ 2.5 ኢቭን 3 አለ ሎው ሶሾ ኢኮኖሚ ሄሎ ይሰማናል ዶክተር ይሰማል ቲቸር ይሰማል በአማርኛ አይ እንደው በአማርኛ እንደው ይሰማችሁ ብዬ ነው ይሰማል ቲቸር አሪፍ ነው good ይሰማል ስለዚህ አንድ ግሩፕ ላይ ያሉ ግሩፕ 1 ላይ ያሉት ራሱ አንድ አይነት አይኖራቸውም ፑር በመሆናቸው ምክንያት ሁሉም እናቶች አንድ አይነት በርዝዌት አይወልዱም ይለያያል
በእናቲቱ ፋክተር ምክንያት ሊሆን ይችላል ባዮሎጂካል ሊሆን ይችላል whatever ብዙ ፋክተር በአንድ አይነት ግሩፕ እንኳን ሆኖ አንድ አይነት በርዞት አይኖራቸውም አናውቀውም ይሄን ስለማናውቀው ይሄ ምን ይባላል መሰላችሁ የጥናታችንም ዋና ኢንተረስትም አይደለም በአንዱ ግሩፕ ውስጥ ያሉት ህፃናቶች ለምን በርዞታቸው ተለያየ የሚለው የኛ ኢንተረስት አይደለም ግን ቫሪዬሽን አለ within a group በአንዱ ግሩፕ ላይ ፑር ላይ ያሉ ቫሪዬሽን አላቸው አቨሬጅ ላይ ያሉትም ቫሪዬሽን አላቸው ኢንዲቪጁዋሎቹ ከአንዱ ወደ ሌላኛው ሲመጡ የተለያየ በርዞት ነው ያላቸው ግሩፕስ ላይ ሲመጡ within ግሩፕ 3 ሁሉም ሃይ ወይም ደግሞ ሪች ወይም ደግሞ ሃይ ሶሺዮ ኢኮኖሚክ የተወደዱ ህፃናቶች ሁሉም በርዞታቸው እኩል ነው ማለት አንችልም አንዱ ከፍ ይላል አንዱ ዝቅ ይላል ይሄ ኢንዲቪጁዋል ቫሪዬሽን ይባላል ስለዚህ አንዱ የቫሪዬሽን ምንጭ ምናል ነው individual variation ውስጥ ላይ ያለው ወይ ምን ነው አለ መስላችሁ within በግሩፕ ውስጥ ስለሆነ within variation within the group variation አለ እንላለን within variation individual variation or random variation random በቻንስ የመጣ ማለት ነው በቻንስ የመጣ random variation or unexplained variation because explained አናረገውም በእናይቱ ጄኔቲክስ በእናይቱ ትምህርት ደረጃ በእናይቱ አመጋገብ በእናይቱ and in so many factors environmental factors ስለዚህ ይሄ unexplained factor variation እንላለን ተስማምተናል so በኢንዲቪጁዋሎች within the group ያለው variation ስንት ስማወጣለት unexplained variation within variation random variation ተስማምተናል ይሄ እንላለን እንደገና እንቶሎ ደግሞ ሌላ variation ልንገራችሁ ሌላ variation ግሩፕ 1 ላይ ያሉ ሰዎች አማካኝ በርዝዌይ ስንት ነው 2.65 ግሩፕ 2 ላይ አማካኝ በርዝዌት 2.86 ግሩፕ 3 ላይ 3.48 የነዚህ ሚን ዲፈረንስ በምን መጣ ብንባል አንድ ምክንያት የለንም እንዴ አለነ ለምን ግሩፕ 1 ላይ ያሉት ምን ስለሆኑ ፑር ሶሺዮ ኢኮኖሚ ግሩፕ 2 ላይ ያሉት አቨሬጅ ሶሺዮ ኢኮኖሚ ግሩፕ 3 ላይ comparatively rich socio economy ስለዚህ እነዚህ ሚን ይሄ ሚን low socio economy ሚን 1 የlow socio economy ሲሆን ሚን 2 average socio economy ሚን 4 comparatively rich socio economy ስለዚህ እነዚህ ሚኖች at least explain እናደርግበታለን በማን grouping variableአችሁ group ባረጋችሁበት variable የመጣ ነው ማለት ነው being poor or average or high የመጣ ነው ይሄ ኢፌክት overall ኢፌክቱ ነው እዚህ ጋር ኢንዲቪጁዋል አይደለም overall ኢፌክቱ ላይ ስለዚህ እዚች ጋር ስንመጣ 2.65 2.86 3.48 ቫሪዬሽን አላቸው አላቸው ይሄ ቫሪዬሽን ግን explained ነው unexplained ነው yeah it is explained because of what grouping effect ነው someone is group 1 the other is group 2 the other is group 3 so this is because of grouping effect ምን እንለዋለን ይሄኛው explained variation also called grouping variation also called we can say between class variation between group variation አሁን ይሄኛው ሁለተኛ variation ያደረግነው አንዱን ግሩፕ ከሌላኛው ግሩፕ ይሄኛው ግሩፕ ከሌላኛው ግሩፕ ቫሪ ለምን ያረጋም በስናወራ አንዱ ግሩፕ 1 ስለሆነ ሌላኛው ግሩፕ 2 ስለሆነ ሌላኛው ግሩፕ 3 ይሄ ግሩፕ የተከፈለበት ደግሞ በግሩፒንግ ቫሪያብል ነው ሶ ቫሪዬሽን ስንታየን ሁለት አይነት ቫሪዬሽን አለ within variation እና between variation explained የሚደረግ ነው በግሩፒንግ ቫሪያብል or because of treatment effect ነው within group ግን individual variation ነው individual variation ደግሞ ስለዚህ የቀጣዩን ብናየው total variation is equals to variation due to treatment or intervention as well as variation due to random sampling a variation due to random sampling it will not be zero there is always a chance when you pick some individuals within a group the probability of having vary one individual to the other individuals always exists so this variation due to random sampling it is unexplained variation or residuals or
error. But variation due to treatment or intervention, this is the variation that you really manipulate, you have done because of the intervention, because of some categorizations, having low socioeconomy, middle socioeconomy, or high socioeconomy, or in previous example, being using chemical fertilizer or biological fertilizer, or no fertilizer, no utilization of any fertilizer. So the variation due to treatment or intervention, this variation may exist or may not exist, ሊኖርም ይችላል ላይኖርም ይችላል። እናንተ ቴስት የምታረጉት ነገር ቫሪዬሽን ሊያመጣ ይችላል ላያመጣ ይችላል። So sum square total variation equals to sum square between variation the variation due to random samplings. Yeah, sum square within, so between variation as well as within variation. So let us እዚህ ጋር ይሰማል እንደው ትንሽ ገብቷችኋል? ትንሽ ገብቷችኋል? ትንሽ ቆጥቆ እሺ አሁን ስታቲክስ ላይ ስታወሩት እንትኑ አይደለም የሚያስፈልገው ምኑ መሰላችሁ ይሄ ስታቲካል ቁጥሩ መብዛት አይደለም ኮንሰፕቱ ግን ይግባችሁ እያወዳደርን ያለነው ምኖችን ነው ሚኖችን ነው ሚን 1 ይታያችኋል አሁን ዲስፕሌይ ያደረጉት ሚን 1 ሚን 2 ሚን 3 ዲፈረንስ አላቸው ወይስ ዲፈረንስ የላቸውም ነው ግሩፒንግ ያደረጋችሁበት ቫሪያብል ለውጥ አምጥቷ ወይንስ አላመጣም ነው ጥያቄው አሰምተራ ዊዝን ቫሪዬሽን አለ ግሩፕ 1 ላይ ያሉ ሰዎች በአንድ ግሩፕ ላይ ያሉ ሰዎች አላቸው ያ ቫሪዬሽን ምን ይባላል ዊዝን ቫሪዬሽን ይባላል አንኤክስፕሌንድ ነው በተለያየ ምክንያት ሊመጣ ይችላል እኛ የምናውቀው ግን ግሩፕ 1ዎች አንድ ሚን አላቸው ግሩፕ 2ዎች ሌላ ሚን አላቸው ግሩፕ 3 ደግሞ ሶስተኛ ሚን አላቸው እነዚህ ሚኖች የሚለያዩትኝ because of grouping effect እንደሆነ ግናቃለን አዎ ያ ግሩፒንግ ኢፌክት ምንድነው ሶሾ ኢኮኖሚ ብዬ የከፋፈልኩበት ማለት ነው ወይም እስኪ በነርሲንግ ልምጣላችሁ ነርሲንግ ላይ በሽተኛ ብናስብ ምን ያላቸው ሬስፓራቶሪ ኢልነስ ያላቸው በሽተኞችን አንዱን ግሩፕ በምን አከሙትኝ በአሞክሳሲሊን አከሙትኝ አንደኛውን ግሩፕ ደግሞ በምልክሞ ሌላ አንቲባዮቲክ ዚትሮማይሲን ሰጠሁትኝ ሌላኛውን ግሩፕ ደግሞ ኦግሜንቲን ሰጣሁት እዩትኝ ስለዚህ በምን ያክል ጊዜ ተሻላቸው ብትሉ ግሩፕ 1 ላይ አሞክስ አይወሰዱ ሰዎች ሁሉም በእኩል ቀን አይሻላቸው ግን በአማካኝ አሞክስ አይወሰዱ ሰዎች ሚን 1 አላቸው በምን ያክል ቀን ተሻላቸው ግሩፕ 2 ዚትሮማክሲን የወሰዱ ሰዎች ሁሉም በእኩል ቀን አይሻላቸው የተለያየ ቀን ይሻላቸው ኢንዲቪጁዋል ቫሪዬሽን ስላለ ነገር ግን የነዛ ግሩፖች ናላቸው ግሩፕ 2 የራሳቸው ሚን አላቸው በአማካኝ ግን ዚትሮማክሲን የወሰዱ ሰዎች ግሩፕ ኦግሜንቲን አሞክሳ ፕላስ ክላቭኒክ የወሰዱ ሰዎች ሁሉም ሰዎች እነዚህ እኩል ቀን አይሻላቸው የተለያየ ቀን ነው የሚሻላቸው ነገር ግን ኦግሜንቲን የወሰዱ ሰዎች በአማካኝ ምን ያክላላቸው ሚን 3 ያላቸው አሁን ጥያቄው የተለያየ መድኃኒት መውሰዳቸው ቫሪዬሽን አምጥቷን ስንል የምናዋድረው ሚን 1 ሚን 2 ሚን 3 ነው ግሩፒንግ ኢፌክት አለ ወይንስ የለም ነው ይሄን ነው ተሳምተናል እነዚህ ሚን 1 ሚን 2 ሚን 3 ምንም አይነት ዲፈረንስ የላቸውም ስታቲስቲካል ዲፈረንስ የላቸውም ማለት ምን እንደሚነግረን አሞክሳም ብሰጠው ዚትሮማይሲንም ብሰጠው ኦግሜንትንም ብሰጠው ዲፈረንስ የለም ማለት ነው ዲፈረንስ የለም የሚሻላቸው ጊዜ ዲፈረንስ የላቸውም በቃ ሁሉም በተማሳይ ጊዜ ነው የሚያሽሉ ሪከቨሪ የሚያደርጉ ተማሳይ ጊዜ ነው ማለት ነው ስለዚህ የምንፈልገውኛ ታች ያለውን የሚን ዲፈረንስ ክላስ ሚን ዲፈረንስ ነው ዲፈረንስ አለ ወይንስ ዲፈረንስ የለም ይሄ ዲፈረንስ ደግሞ እናቃለን ለምን ግሩፕ 1 የወሰደው አሞክሳ ነው ግሩፕ 2
ዚትሮማይሲን ነው ግሩፕ 3 ክላቭኒክ ኤንድ አሞክሳ ነው ስለዚህ ይሄ ቫሪዬሽን የመጣው ሚን 1 ሚን 2 3 የመጣው explained variation between variation the variation that can we know it exactly because of grouping የመጣ ነው እናዋድራለን ያ በእናንተ ሴንስ በዚህ ብታረጉት ቤስት ይሆናል ወይም ሌላ ሊሆን ይችላል ለወይም ሌላ ሊሆን ይችላል ለምሳሌ በርን ለሆነ ሰው ምን ትሪትመንት ሰጣላችሁ በርን ኬዝ ያ እዚህ በርን 1 በርን 2 በርን 3 ብትቱኝ ለአንደኛው የሆነ ትሪትመንት ሰጣችሁት ሪከቨሪ ታይም አለው ሌላኛው በርን 2 የሆነ ሰጣችሁት የሆነ ትሪትመንት ሪከቨሪ ታይም አለው ትሪትመንት ሰጣችሁ ሪከቨሪ ታይም አለው ዘን የነዚህ ሪከቨሪ ታይም አማካይ ቫሪዬሽን አለ ወይንስ የለም ቫሪዬሽን ከሌለ ሶስቱም ትሪትመንቶች ምንም አይነት ዲፈረንስ የላቸውም ሶስቱም ብትሰጠም ችግር የለም አንደኛውን ፕራዮሪታይዝ የምታደርግበት መንገድ የለህም ማለት ነው okay let's come up with this analysis of variance in k independent random samples k independent random samples each one corresponds to the population service different treatment with total observation n1 n2 n3 up to nk you can have n1 is group 1 n2 is group 2 n3 is group 3 nk is final group so the k will be depend upon your independent variable ወይም ፋክተር ያላችሁኝ ለምሳሌ k independent random sample ያልነው n1 n2 n3 up to nk የሚባለው n በምን ይወሰናል n1 n2 n3 በምን ይወሰናል ካለ የሚወሰነው በምትዙት ግሩፒንግ ቫሪያብል ነው ቀደም ለምሳሌ ትሪትመንት ፎር ሬስፒራቶሪ ኢልነስ ብለን 3 መድኃኒት ወሰድነ አሞክሳ ዚትሮማይሲን አድዌላስ ኦግሜንትን ወሰድነ ስለዚህ ስንት ግሩፕ አለን 3 ሶ n1 n2 n3 ቀደም ደግሞ ሶሾ ኢኮኖሚ ብለን በርዝ ዌይት ከስንት ከፈልነው ከ3 ከፍለነዋል ሃይ ሶሾ ኢኮኖሚ ሎው ሶሾ ኢኮኖሚ ኤንድ ሚድል ሶሾ ኢኮኖሚ ከ3 ተከፈለ ማሪታል ስታተስ ባረክ ከአራት በከፍል ሲንግል ሜሪድ ዳይቮርስ ዊዶውድ ባረገው ስንት ሊሆን ነው 4 ስለዚህ 10 k የሆኑ ኢንዲፔንደንት ግሩፖች ይኖሩኛል ስለዚህ k የሚወስነው ነምበሩን 1 2 3 የሚወስነው ግሩፕ ያደረጋችሁበት ቫሪያብል ነው ዘን k ሳምፕል እያንዳንዱ ግሩፕ n1 have mean 1 n2 have mean 2 n3 have mean 3 n3 have mean 3 and nk have what mean k ይኖራቸዋል ማለት ነው እያንዳንዱ each have also their own standard deviation ይኖራቸዋል yeah S1 S2 S3 variance 1 variance 2 variance for and so on so group one we are
ይሄ ምን ነው sometimes case variation በጥባጭ እንደማለት ነው unexplained variation or nauseous variation ነው ያ so ስንት አይነት ቫሪዬሽን አየን ቶታል ቫሪዬሽን እያንዳንዱ ሰው ከቶታሉ ከግራንድ ሚኑ በምን ቫሪ ያደርጋል ሁለተኛ ሰም ስኩዌር ቢትዊን ቫሪዬሽን ቢትዊን ከሆነ እያንዳንዱ ሚን ከግራንድ ሚኑ በምን ያክል ቫሪ ያደርጋል ሶስተኛ ዊዝን ቫሪዬሽን ደግሞ እያንዳንዱ ሰው ከራሱ ሚን ነው ከራሱ ሚን ከሆነ ነው ዊዝን ሚን ነው ያ ይሄን ካለ sum square total is equals to sum square deviation each observation about the grand mean sum square between the sum square deviation of group of mean about the grand mean so ti is equals to how each mean ያትኛው mean ነች እያንዳንዱ group mean minus total grand mean sum square within ካረገው ደግሞ how each individual subject ነው ቅድም እዚህ ጋር ሚን ነበር መጀመሪያ ላይ between ከሆነ ሚን ነው ይሄኛው ግን each individual subject vary from their own mean ከራሱ ግሩፕ ሚን ላይ እንዴት ቫሪ ያረጋል ነው ይሄ ግሩፕ ሚን ነው አለን ይሄ sum square within ይሄ e ነው e ምንድናት e የምንላትኝ ኤረር ወይም ደግሞ residual የምንለች ነው so total variation how each individual subject vary from the grand
የ24ቱ ዲግሪ ኦፍ 23 ነው n - 1 ስለሆነ ለዚህኛው ቶታልነት so ይሄን አወቅነ so we can have mean square between mean square error and mean square total variation between variation within and total variation yeah so one way see one way ANOVA table sums between group variation source of variation between group variation within group variation total so degree of freedom between group k-1 if you have 5 group -1 4 degree of if you have 3 group you have 2 degree of freedom within group n minus k n is total number of samples minus k k is the number of groups 1 degree of freedom then some square variable of freedom sum square within divided by n minus 1 n minus k degree of freedom አሁን ANOVA ቅድም ያለ ነበር f test ይባላል ብለናል f test so f test is equals to between variation divided by within variation ማለት ነው f test ANOVA f test ነው ወይም ደግሞ ፊሸር ቴስት ነው ምናለ within variation divided by between variation within variation between variation በጣም ከፍ ካለ f calculated value ትልቅ ይሆናል በተቃራኒው sum square between divided by sum square within በጣም ትንሽ ከሆነ ያላችሁ variation ትንሽ ነው ወይም ደግሞ ትሪትመንቱ ኢፌክት የለውም ነው so corresponding p value አለው corresponding የሆነ p value አለው so f between group divided by within group have their own degree of freedom f ልክ እንደዚህ ቴብል ወይም t ቴብል የራሱ ቴብል ነው degree of freedom between group degree of freedom within group አርገን ቴብል ላይ የራሱን f ታቡሌተር ማግኘት ይቻላል ግን ምንም አንጠቀ f ታቡሌተር ካልኩሌተር አንፈልገው እኛም እና የትኛው ነው p value ነው so in generally ANOVA compare የሚያደርገው between variation divided by within variation the null hypothesis for ANOVA ይችን ያዟትን ho mean 1 mean 2 mean 3 all are equal all population means are equal there is no between group variation the treatment have no effect the treatment doesn't brought any variation in the mean value ho h alternative at least one mean is differ at least one k population mean is not equal to the others አንደኛው እንኳን ካሉት ውስጥ ይለያል population mean statistically ይለያል at least one ይለያል ስለዚህ h on accept አረግነው ማለት ምንም አይነት ኢፌክት የላቸውም grouping ኢፌክት የለም ማለት ነው h alternative accept ካልነ ግን at least one mean difference አለ ማለት ነው so if p value greater than 0.05 which is non significant have no significant difference accept the null hypothesis there is no difference across the group the treatment have no effect the observed difference between the mean groups are simply due to chance ስታዩት group 1 mean group 2 mean group 3 mean difference ያለው ይመስላችኋል ያ difference ግን statistical difference አይደለም የመጣው በቻንስ ነው ማለት ነው the variation between those group means will be about the same as the variation within individual in the same types ያ ምንም የለም the ratio between mean square between variation with mean square within variation almost 10 to 1 ምንም አይነት ዲፈረንስ የላቸው ማካፈል ስለሆነ አንዱ ስታካፍል ኑሜሬተር ለዲኖሚኔተር ስታካፍል almost ወደ አንድ ተጠጋ ነው ዲፈረንስ የላቸው ስለዚህ በዚህ ጊዜ እንቆማለን እዚህ ጋር ማለት ነው ቫሪዬሽን የላቸውም ስለዚህ ሶስቱ ግሩፕ ላይ ምንም ነገር ወይም ደግሞ ቀደም ሃይ ሶሺዮ ኢኮኖሚ ሎ ሶሺዮ ኢኮኖሚ and ሚዲየም ለምሳሌ ሴፍቲ ኔት ለማን ያስፈልገዋል ብንል ሴፍቲ ኔት ለማንኛው ግሩፕ እንስጥ ብንል ይሄ ነን ሲግኒፊካንት ከመጣብን ለሁሉም ያስፈልጋል ወይም ደግሞ ለሁሉም አያስፈልግ ምንም አይነት ዲፈረንስ የለም ማለት ነው በተቃራኒው
p value less than or equal to 0.05 መጣ ማለት significant difference አላቸው reject HO ምንም አይነት ዲፈረንስ የላቸውም ሳይሆን አላቸው there is a real difference in the intervention that brought a significant difference in mean of the group grouping effect አምጥቷል variation አላቸው between group variation larger than within f calculator ትልቅ ሆኗል ላይ ያለው ኖሚኔተሩ ትልቅ ነው ከማን አንፃር በቻንስ ከመጣው አንፃር ስለዚህ between group variation larger than within ነው the ratio mean square between mean square within tend to be greater than 1 ነው ስለዚህ HO reject ከሆነ accept we have enough evidence to accept H alternative and reject HO so that we can have another test we will go to post hoc test ወደሚባል እንሄዳለን ANOVA ግን እስከዚህ ድረስ ነው ያለው ANOVA ማለት ይሄ ነው so one way ANOVA is considered as omnibus f or between አለ ወይስ variation የለም ነው እንጂ የትኛው ግሩፕ አለ አይነግረንም ለምሳሌ HO reject ሆነ yes meaning that የግሩፕ mean variation አለ ነው የትኛው ግሩፕ ግን አናቀም ስለዚህ ወደ ምን ይላለን የANOVA post hoc የሚባል አለ ወይም ደግሞ after ANOVA test ወይም ደግሞ posterior test or unplanned test or unfocused test pair ያረግምንላችሁ ከANOVA በኋላ ምን ሄድበታል ይሄን ምን ሄደው ግን መቼ ነው ካላችሁኝ if HO is rejected and accept H alternative at least one mean difference አለ ካለ አምስት ግሩፕ ካለ የትኛው ግሩፕ mean ነው variation ያመጣው ብለን ማየት ከፈለግነ H what do you call post hoc test ወይም ደግሞ post ANOVA test እንሄዳለን ነው so we should be careful if HO is accepted we will not go to post hoc test because it says mean 1 mean 2 mean 3 up to mean k there is no difference there is no statistical variation the variation is just because of chance ማለት ነው but alternative ግን accept ካረግነ meaning that there is variation ነው የትኛው variation አለ ለማለት የትኛው mean variation አመጣ ለማለት ግን ምን ያስፈልጋል post hoc test ያስፈልጋናል yeah in pairwise comparison of sample mean yeah አሁን ያልነው ነው further analysis required to find out how mean is differ for example whether one mean group differ from the other pairwise እንላለን ነው in pairwise it should be noted that pairwise comparison will be carried out when overall comparison of group in analysis of variance is significant within K group K in bracket K minus 1 divided possible pair of ለምሳሌ አራት ግሩፕ ኖራችሁ አራት ሲባዛ አራት ሲቀነስ 1 3 ሲባዛ በአራት 12 ሲካፈል 2 6 ፔር ይኖራችኋል ማለት ነው 3 ከሆነ 3 ግሩፕ አለኝ ኦኬ 3 ሲባዛ 3 ሲቀነስ 1 2 6 ሲካፈል 2 3 ፔር ይኖረኛል ማለት ነው ይሄ ፖሲብል ፔሮች ናቸው ስለዚህ እነዛን ፔሮች ፖስት ሆክ ቴስት እንላለን ማለት ነው ገብቷችኋል ሰዓቷ ያለቀች ስለሆነ እንትበላችሁ ሄሎ ግልጽ ነው ቲቸር ገብቷችኋል አላችሁ አለን እንደው አላችሁ ስታነቡት ደግሞ ይገባችኋል እንደዛ ነገር እንግዲህ በአማርኛም በእንግሊዝኛም እንግዲህ ያወራኋችሁ ነው እንዲገባችሁ ነው እንግዲህ ያ እስኪ ሌታስ ደቂቃው ያለቀች ነው የምናርግ መሰላችሁ ያለችውን እስኪ ሪቫይዝ አድርጓት እናንተ አንብቧታ አሁን ላይ ያለችውን ነገር ከ15 ደቂቃ በኋላ ጆይን እናርገው አይሻልም ፖስት ሆክ ቴስት ዋና ኤክሰርሳይዝ አክቹአሊ ያለችን ስንት ነች ስላይዱን ብነግራችሁ ኦልሞስት 20 ምናምን ስላይድ ነው ያለነው ኦልሞስት አልቋል ስላይዱ ተዛምተረ እሺ
ስለዚህ ያለችውን እንበባ አርጓትና ጥያቄ ካላችሁ ጥያቄውን ያዛት ኢንተርቴን ማድረግ እችላለሁ ከዚህ በኋላ ያለው ሲምፕል ነው ዋናው አኖቫውን ካወቃችሁት ያ እቺን ዘዳውን በምን እንደምትልክልን ትችል ኦሬዲ ልኬላችኋለሁ እኮ አላኩም እንዴ ፕሌይ አላኩም ኩርችት ችግር የለም እሺ ስለዚህ ለታስ የተወሰነ ደቂቃ አንድ 15 ደቂቃ ቁርስ እንብላ ከዛ በኋላ ጆይን እናክ ኦኬ እሺ